سلام يه قانا زينا قمشانو يالتو وانو انا زيناوچ بامارا كلل يالو يتتك غجتنا بتلا يو اكابابيوچ يمياغاتمو يزاتتا چگروچ ينبرتو دمت كماسكتلاچو بتچماري مرتا مانت انديكساكس مادرگاچو ني ايتوبيا سباي مبتوش كوميشن گلهصا يسماكو يهن يگلهصو زاري يماهبراوينا ايكونومي مبتوش نيتا لاي يمياتاكور بالا 26 گچ ريپورت يفا بادرگبت وقتناو ريپورتو كساني 2015 اسك كساني 2016 عمت امر درس يالون گيزي يميشفننا يسماكو ببجت عمتو يتقبلاچو نابيتوتاوچ ياكناوناچو كتتلوچنا مرمر ሮች መሰረት በማድረግ የተዘጋጀ ነው ኢሳማኮ በ2016 በጀት አመት ከማህበራዊና ኢኮኖሚያዊ መብቶች መከበር መጣበቅና መስፋፋት አቋያ መልካም ምርቶች መኖራቸውን በሪፖርቱ ተቆሟል ላብነትም የገጠር መሬት አስተዳደርና አጠቃቀም አዋጅ የባለይ ዞታዎች መብቶች የሚያስፋፉ ደንጋጌዎችን በአካተተ መልኩ መጽደቁ እንዲሁም የመኖሪያ ቤት ኪራይ ቁጥጥርና አስተዳደር አዋጅ የመኖሪያ ቤት መብትን ለማረጋጋት በሚያግዙ ሁኔታ ስራ ላይ መዋሉ በሪፖርቱ በቁልፍ ምርታነት ተገልጿል ያም ሆኖ በተለያዩ ሰው ሰራሽና ተፈጥሮ ያደጋ ሳቢያ በማህበራዊና ኢኮኖሚያዊ መብቶች ላይ የሚደርሰው ጉዳት በ2016 በጀት አመትም መቀጠሉን ገልጿል። ኮሚሽኑ በማህበራዊና ኢኮኖሚያዊ መብቶች በማረጋጋት ረገድ ያሉ አሳሳቢ ሁኔታዎችን በሪፖርቱ ለይቶ አስፍሯል። ከነሐሴ ወር 2015 ዓመተ ምህረት ጀምሮ በአማራ ክልል የሚካሄደው የትጥቅ ግጭት እንዲሁም በተለያዩ የሀገሪቱ አካባቢዎች የሚያጋጥሙ የጸጥታ ችግሮች የንብረትና መሰረተ ልማት ውድመት ከማስከተላቸው በተጨማሪ ምርታማነት እንዲቀዛቀዝ ማድረጋቸውንም ጠቁሟል። በሀገሪቱ የተከሰተው ድርቅ አማራ ትግራይና ሌሎች ክልሎች በሚኖሩ በርካታ ሰዎች ላይ ተጽዕኖ ማሳደሩን ያተተው ኢሰመኮ የሪፖርቱን ግኝት ተከትሎ የተለያዩ ምክረ ሐሳቦች ለግሷል። በዚህም መንግስት ድርቅን ጨምሮ የተፈጥሮና ሰው ሰራሽ አደጋዎች እንዳይከሰቱ ለመከላከል እንዲሁም ሊከሰቱ የሚችሉበትን ሁኔታ አስቀድሞ በማጥናት ተገቢው ምላሽ ለመስጠት የሚያስችሉ የዝግጅትና ቅድመ ጥንቃቄ እርምጃዎችን እንዲወስድ ጠይቋል። አክሎ መንግስት በትጥቅ ግጭት ሳቢያ የወደሙትን መሰረተ ልማቶች በመጠገንና አገልግሎቶችን በፍጥነት ወደ ስራ በማስገባት ማህበራዊና ኢኮኖሚያዊ መብቶች በተሻለ ሁኔታ የሚረጋገጡበትን መንገድ እንዲያመቻች ጠይቋል። የኢሰመኮ የሲቪል የፖለቲካ የማህበራዊ ኢኮኖሚያዊ መብቶች ኮሚሽነር ዶክተር አብዲ ጅብሪል በሰው ሰራሽና በተፈጥሮ አደጋዎች ምክንያት ጉዳት የደረሰባቸው ተቋማት መልሰው እንዲቋቋሙና የተሟላ አገልግሎት እንዲሰጡ ለማድረግ መንግስት አስፈላጊ እርምጃዎችን ሁሉ እንዲወስድ ጥሪ አቅርበዋል። ተማሪዎች ከፌደራል የሥራ ቋንቋዎች መካከል መርጠው አንድ ተጨማሪ የሀገር ውስጥ ቋንቋ ከ3ኛ እስከ 10ኛ ክፍል እንዲማሩ የሚያደርግ የአጠቃላይ ትምህርት ረቂቅ አዋጅ ለሕዝብ ተወካዮች ምክር ቤት ቀረበ። ምክር ቤቱ ትላንት ጠዋት ባካሄደው መደበኛ ስብሰባ ረቂቅ አዋጁ ላይ ተወያይቷል። ረቂቁን ያቀረቡት የመንግስት ተጠሪ ሚኒስትር ዶክተር ተስፋዬ በልጅጌ ከዚህ ቀደም በአገሪቱ አጠቃላይ ትምህርትን የሚመለከቱ የተበታተኑ ህጎችና ደንቦች ቢኖሩም አጠቃላይ የትምህርት ህግ አለመኖሩን ገልጸው አሁን የቀረበው አጠቃላይ የትምህርት ህግ በ16 ክፍሎችና በ99 አንቀጾች ተዋቅሮ መዘጋጀቱን አክለዋል። በቀረበው ረቂቅ ላይ ተማሪዎች ቢያንስ 3 ቋንቋዎችን እንዲማሩ እንደሚደረግና ለአፈጻጸሙ ክልሎች ህግ እንደሚወጡ ተደንግጓል። የአፍ መፍቻ ቋንቋን በሚመለከት እንደ ትምህርት አይነትና እንደ ማስተማሪያ ቋንቋነት ከቅድመ አንደኛ ደረጃ ጀምሮ የሚሰጥ ሆኖ እንደ ትምህርት አይነትና እንደ ማስተማሪያ ቋንቋነት መሰጠቱ የሚያበቃበትን የክፍል ደረጃ በክልሎች ተወስኖ ተግባራዊ እንደሚደረግ ያትታል። እንዲሁም አንድ ተጨማሪ የሀገር ውስጥ ቋንቋ ከፌደራል የስራ ቋንቋ መካከል የተማሪ ወይም የወላጅ ምርጫ ታሳቢ በማድረግ በየደረጃው ባለው የትምህርት መዋቅር ተወስኖ እንደ አንድ የትምህርት አይነት ከ3ኛ ክፍል ጀምሮ እስከ 10ኛ ክፍል እንደሚሰጥ በረቂቁ ተገልጿል። የእንግሊዘኛ ቋንቋ ከ1ኛ ክፍል ጀምሮ እንደ አንድ የትምህርት አይነት የሚሰጥ መሆኑን የሚያትተው ረቂቁ በማስተማሪያ ቋንቋነት ስራ ላይ የሚውልበት ጊዜ በክልሎች የሚወሰን ሆኖ በአስገዳጅነት ግን ከ9ኛ ክፍል ጀምሮ ተግባራዊ እንደሚደረግ ይገልጻል። እንዲሁም ክልሎች በሚመርጡት መሰረት አንድ ተጨማሪ የውጭ ቋንቋ ከ9ኛ ክፍል ጀምሮ በአማራጭነት ለተማሪዎች እንደሚሰጥ ተቀምጧል። ረቂቁ አዋጁ መስማት ለተሳናቸው ተማሪዎች ትምህርቱ በመልክት ቋንቋ እንደሚሰጥ ይደነግጋል። በረቂቅ አዋጁ ላይ የተለያዩ የምክር ቤት አባላት ቋሚ ኮሚቴው ቢያዩ ያሉትን ጥያቄና አስተያየት አቅርበዋል። ከነዚህም ውስጥ ቋንቋን በሚመለከት በህገ መንግስቱ የፌዴራል የስራ ቋንቋ አንድ እንደሆነ ተደንግጎ ባለበት ሁኔታ ይህ ሳይሻሻል እንዲሁም ሌሎች ቋንቋዎች ጥናታቸው አልቆ ወደ ስራ ሳይገቡ ከፌዴራል የስራ ቋንቋ መካከል መርጦ የተባለው ጉዳይ ቢታይ የሚል ይገኝበታል። እንዲሁም በተለያየ አካባቢ የተለያየ ቋንቋ እየተመረጠ መማሩ መከፋፈል አያመጣም ወይ የሚልና የትምህርት ግብዓቶች የመምህራን ሁኔታና የስራ እድልን ጨምሮ ለተማሪ መነሳሻ የሚሆኑ ጉዳዮችን እንዲሁም የጸጥታ ችግር ጉዳዮች ሳይስተካከሉ የትምህርት ጥራት ችግርን መቅረፍ ይቻላል የሚሉ ጥያቄዎች ተሰንዝረዋል። መምህራንን በሚመለከት የሚጠይቁ ተደርጎ ለትምህርት ጥራቱ ተጠያቂ ቢሆኑ ደሞዝ እንኳን በአግባቡ የማይከፈልበት ሁኔታ ስላለ ታሳቢ ቢደረግ፣ እንዲሁም ከአለባበስ ጋር በተለይም ከሃይማኖታዊ ጉዳዮች ጋር በተያያዘ ቋሚ ኮሚቴው ታሳቢ አድርጎ እንዲያዩ ጥያቄዎች ተሰንዝረዋል። ምክር ቤቱ በረቂቅ አዋጁ ከተወያየ በኋላ ለዝርዝር
ቅሬታ ባንድ ተቃውሞ በአብላጫ ድምጽ ለሰው ሀብት ልማት ስራ ስምሪትና ቴክኖሎጂ ጉዳዮች ቋሚ ኮሚቴ መርቶታል። ከዚህ ቀደም ከአማርኛ በተጨማሪ ኦሮመኛ፣ ትግርኛ፣ አፋርኛና ሶማሊኛ የፌደራል የሥራ ቋንቋ እንዲሆኑ መታቀዱ ተነግሮ ነበር። በሞቃዲሾ የሚገኘው የኢትዮጵያ ኤምባሲ የሚሰሩ አሊ መሐመድ አዳን የተባሉ ዲፕሎማት በ72 ሰዓታት ውስጥ ግዛቴን ለቀው ይውጡ ስትል ሶማሊያ አዘዘች። የሶማሊያ ውጭ ጉዳይ ሚኒስቴር መስሪያ ቤት ትላንት በድረገጹ ባወጣው ጋዜጣዊ መግለጫ ዲፕሎማቱ በሀገሪቱ የውስጥ ጉዳይ ጣልቃ በመግባትና የሚሰሩበትን ሀገር ሕግ ባለማክበር ዲፕሎማሲያዊ ግንኙነቶችን የሚበይነው እንደ አውሮፓውያን አቆጣጠር የ1961ን የቪየና ኮንቬንሽን ጥሷል ብሏል። ዲፕሎማቱ የተሰማሩባቸው እንቅስቃሴዎችም ከዲፕሎማሲያዊ ኃላፊነታቸው ጋር የሚጋጩ ናቸው ሲልም መግለጫው አትቷል። በእነዚህ ምክንያቶች ዲፕሎማቱ አሊ መሐመድ አዳን ተቀባይነት የሌላቸው ግለሰብ ወይም ፐርሰና ናን ግራታ ተብለው መመደባቸውን የውጭ ጉዳይ ሚኒስቴር በመግለጽ ሀገሪቱን በ72 ሰዓታት ለቀው እንዲወጡ ጠይቋል። ሶማሊያ እርምጃውን ሉዓላዊነቷን ለማስጠበቅና ዓለም አቀፍ የዲፕሎማሲ ፕሮቶኮሎችን ጠብቆ የተወሰደ እርምጃ ብለዋለች። ዜናው እስከተጠናቀረበት ሰዓት ድረስ በሞቃዲሾ የሚገኘው የኢትዮጵያ ኤምባሲ በጉዳዩ መግለጫ አላወጣም። ኢትዮጵያ እንደ አውሮፓውያን አቆጣጠር በ2024 መጀመሪያ ከሶማሌላንድ የወደብ ዳርቻ በሊዝ ተከራይቶ ወደብና የጦር ሰፈር ለማቋቋም የተፈራረመችው ስምምነት በሶማሊያ የሉዓላዊነት ጥያቄ አስነስቷል። አለመግባባቱም ተካሮ አልሻባብን ለመከላከል የሚደረገው ጥረት ላይ እስከ መኮንንና ለአዲሱ የአፍሪካ ህብረት የሶማሊያ ተልዕኮ ላይ የኢትዮጵያ ተሳትፎ ላይ ጥያቄ እስከ ማንሳት ደርሷል። በቱርክ አስተባባሪነት የተደረጉ የሰላም ውይይቶችም ጠቡን የማቀዛቀስ ሁኔታ አልተስተዋለባቸውም። በትግራይ ክልል ጊዜያዊ አስተዳደርና በህዝብ ወያኔ ሓርነት ትግራይ ህወሓት ኃላፊዎች መካከል የእርቅ ውይይት መደረጉን የሚያመላክት ጽሁፍና ምስል የጊዜያዊ አስተዳደሩ ፕሬዝዳንት ጌታቸው ረዳ በትዊተር ገጻቸው አወጡ። ጊዜያዊ ፕሬዝዳንቱ ከሩቅ የመጣ ሰው አያስፈልገንም፣ ለመቀራረብማ እኛ እንቀርባለን ብላችሁ እኛን ለማገናኘት እየጣራችሁ ላላችሁ የትግራይ ተወላጆች ክብረት ይስጥልን ካሉ በኋላ ተቀራርቦ መነጋገርን የመሰለ ነገር የለም የሚል ጽሁፍ በትግርኛ አስፍረዋል። ከጽሁፉ ጋርም ከህወሓት ሊቀመንበር ደብረጽዮን ገብረ ሚካኤል ጋር በአንድ ሶፋ ተቀምጠው በመካከላቸው በንግድ ዘርፍ የተሰማራ የትግራይ ተወላጅ እንደሆነ የተዘገበው ሳባዊ ደሳለኝ የተባለ ግለሰብ ተገኝቶ የሚያሳይ ምስል አውጥተዋል። በብሔራዊ ምርጫ ቦርድ እውቅና ያልተሰጠው የህወሓት ጠቅላላ ጉባኤ ሲካሄድ ጌታቸውን ጨምሮ ያልተገኙ የጊዜያዊ አስተዳደሩ አባላት ከፓርቲው ማዕከላዊ ኮሚቴ አባልነት በመጀመሪያ መታገዳቸው፣ ቀጥሎ መሰረዛቸው የሚታወስ ነው። ከዛ ወዲህም ዶክተር ደብረጽዮን ጌታቸው ረዳ ከኃላፊነታቸው እንዲወርዱ ግፊት ማድረጋቸው እንዲሁም በሁለቱም በኩል የሚወጡ ጠንከር ያለ አቋም የያዙ መግለጫዎች በፓርቲው አመራሮችና በጊዜያዊ አስተዳደር ኃላፊዎች መካከል ክፍፍል መፍጠሩን አመላክተው ነበር። ዜናው እስከተጠናቀረበት ሰዓት ድረስ ስለ ውይይቱ ፍሬያማነትም ሆነ በአጠቃላይ ስለ ጉዳዩ የወጣ ተጨማሪ መግለጫ የለም። ጀርመን ግብርናን በማዘመን ምርታማነትን ለማሳደግና የግሉን ዘርፍ ለማበረታታት የሚውል የ30 ሚሊዮን ዩሮ ድጋፍ ለኢትዮጵያ ለመስጠት መስማማቷ ተገለጸ። የድጋፍ ስምምነቱን የገንዘብ ሚኒስትር ዴኤታዋ ሰመሪታ ሰዋሰውና የጀርመኑ ኬኤፍደብሊው ልማት ባንክ ዋና የፋይናንስ ኦፊሰር ቤርናንድ ሎይን ተፈራርመዋል። ድጋፉ በተለይም በኢትዮጵያ ግብርናን በማዘመን ምርታማነትን ለማሳደግ በሚደረገው ጥረት በሊዝ ፋይናንስ የግብርና ሜካናይዜሽንን ለማሳደግና ኮምባይነሮችንና ትራክተሮችን ጨምሮ የግብርና ማሽነ ተማሪዎች ወደ ሀገር ቤት እንዲገቡ ገዛ ለማድረግ የሚውል ነው። በተጨማሪም ድጋፉ በግሉ ዘርፍ ለጥቃቅን አነስተኛና መካከለኛ ኢንተርፕራይዞች የሚደረገውን የፋይናንስ ድጋፍ አቅርቦት ለማሻሻል እንደሚውል የገንዘብ ሚኒስቴር በፌስቡክ ገጹ በወጣው መግለጫ ጠቁሟል። ሰመሪታ ጥቃቅን አነስተኛና መካከለኛ ኢንተርፕራይዞችን በተለይም ግጭት በተከሰተባቸው አካባቢዎች ማብቃት ለኢኮኖሚው ማገገም ወሳኝ መሆኑን ገልጸዋል።